ሰላም ጤና ይስጥልኝ ውድ ቤተሰቦቼ እንኳን ወደ ማኪቲው በሰላም መጣችሁ በሀገር ውስጥም በውጭም ያላችሁ ሁላችሁም በእያላችሁበት ሰላም ፍቅር ጤናና ደስታ ይደልልኝ ዛሬም እንደተለመደው አዲስ መረጃ ይዤላችሁ መጥቻለሁ በዚህ ቪዲዮ የምናየው እንግዲህ በባዶ ሆድ ውሃን መጠጣት ምን አይነት የጤና ጥቅሞችን ያስገኝልናል እንዲሁም ሎሚ የተቀላቀለበት ውሃን መጠጣትስ ጥቅሞቹ ምንድናቸው የሚሉትን አንድ በአንድ እናያለን መረጃው ጠቃሚ ሆኖ ካገኛችሁትና ሌሎችም ጋር ደርሰው እንዲጠቀሙበት ላይክ እና ሼር እንድታደርጉ ጋብዛለሁ ለቻናሉም አዲስ ከሆናችሁ ደግሞ ሰብስክራይብ በማድረግ ቤተሰብ እንድትሆኑ በትህትና ጠይቃለሁ እሺ ወደ ፕሮግራም ሄዳለሁ መልካም ቆይታ በባዶ ሆድ ውሃን መጠጣት ብዙ የጤና ጥቅሞች አሉት ከነዚህም ውስጥ በባዶ ሆድ ውሃን መጠጣት አንጀትን በማጽዳት ለሰውነታችን ጠቃሚ ሆኑ የተለያዩ ንጥረ ነገሮችን በቀላሉ እንዲመጥ ይረዳናል አዲስ የደምና የጡንቻ ሴሎች እንዲመረቱም ያደርጋል ክብደትን ለመቀነስ በጣም ጠቃሚ ነው ጠዋት ከእንቅልፎ ሲነሱ ቀዝቃዛ ውሃ መጠጣት ሜታቦሊዝምን ያፋጥናል ሲያዩት የሚያምርና ጤናማ የሆነ ቆዳ እንዲኖረንም ያደርጋል ውሃ በደም ውስጥ የሚገኙ መርዛማ ነገሮችን ጠራርጎ በማስወጣት ቆዳችን ንጹህ ለስላሳና አንጸባራቂ እንዲሆን ያደርጋል። የሊምፍ ስርዓታችን ወይም ሊምፍ ሲስተምን የተመጣጠነ እንዲሆንም ያደርጋል። እነዚህ እጥዮች የዕለት ከዕለት ተግባራችንን በትክክል እንድንወጣ የሰውነታችን ፈሳሽ የተመጣጠነ እንዲሆንና ኢንፌክሽንን እንድንዋጋ ይረዱናል። ውሃን በመጠቀም የሚደረግ ህክምና በአሁኑ ጊዜ ከወደ ጃፓን የመጣ አዲስ ልምድ አለ። ጃፓኖች በሚመገቡበት ጊዜ ትኩስ ሻይ ይጠጣሉ። ይህም ምንም የጎንዮሽ ጉዳት የሌለው ህክምና ሲሆን የህክምና ከጠዋት ጀምሮ ቀኑን ሙሉ በተወሰነ ጊዜ ልዩነት ውሃን መጠጣትን ያካትታል። ይህም ህክምና በሚጀምሩበት ሰሞን በተደጋጋሚ ሽንት መሽናት የሚያጋጥም ሲሆን በጃፓን የህክምና ማህበር ከብዙ በሽታዎች የመፈወስ አቅሙ 100% መሆኑ ተረጋግጧል። ከነዚህም በሽታዎች መካከል የራስ ህመም፣ አጠቃላይ የሰውነት ህመም፣ የልብ ህመም፣ አርትራይተስ፣ ለፈጣን የልብ ምት፣ ለሚጥል በሽታ፣ ለአስም፣ ለቲቢ፣ ለመንጋጋ ቆልፍ፣ ለኩላሊትና ሽንት በሽታ፣ ለማስመለስ፣ ለጨጓራ፣ ለተቅማጥ፣ ለሆድ ድርቀት፣ ለሁሉም የአይን በሽታ፣ ለካንሰርና የወር አበባ ችግር፣ ለጆሮ፣ አፍንጫና የጉሮሮ ህመሞች ፈውስ መሆኑን አረጋግጠዋል። ቀዝቃዛ ውሃ መጠጣት ምግብ በምንመገብበት ጊዜ ቀዝቃዛ ውሃ መጠጣት የራሱ የሆኑ የጎንዮሽ ጉዳቶች አሉት። በተመገቡት ምግብ ውስጥ የሚገኘው ዘይት እንዲወፍር ያደርገዋል። ይህም ማለት የምግብ ስልቀጣ ስርዓትን ከማዘግየቱ በተጨማሪ ምግብን ከሚፈጨው አሲድ ጋር ግጭት ይፈጥራል። አንጀታችን ምግብን በፍጥነት ይመጣቸዋል፣ ወደ ስብ ይቀይራቸዋል። ስለዚህ ከምግብ በኋላ ያልቀዘቀዘ ወይም ትንሽ ለብ ያለ ውሃ መጠጣት ይመከራል። ህክምናው እንዴት ይተገበራል ወይም የህክምናው ዘዴ ምን ይመስላል የሚለውን ስናይ ጠዋት ጥርሶን ከመፋቆ በፊት 160 ሚሊ ሊትር በሚይዝ ብርጭቆ 4 ብርጭቆ ውሃ ይጠጡ። ጥርሶን ይቦርሹ ወይም ያጽዱ፣ ነገር ግን ለ45 ደቂቃ ምንም አይነት ምግብ ወይም ውሃ እንዳይወስዱ። ከ45 ደቂቃ በኋላ ምግብ መመገብ ወይም ውሃ መጠጣት ይችላሉ። ቁርስ፣ ምሳ ወይም ራት ከበሉ ከ15 ደቂቃ በኋላ ለ2 ሰዓት ያክል ምንም አይነት ምግብ ወይም ውሃ አይወሰዱ። እድሜያቸው የገፋና የታመሙ ሰዎች ከትንሽ ውሃ በመጀመር 4 ብርጭቆ ውሃ ላይ እንዲደርሱ ይመከራል። ይህ ህክምና በህመም ላይ የሚገኙ ወይም የታመሙ ሰዎችንም የመፈወስ አቅም አለው። ከዚህ በታች የተዘረዘሩት እንደየበሽታው ለምን ያህል ቀን ህክምና መውሰድ እንዳለበት ያሳያል። ለደም ግፊት ለ30 ቀናት ያህል፣ ለጨጓራ ህመም ለ10 ቀናት ያህል፣ ለስኳር ህመም ለ30 ቀናት ያህል፣ ለሆድ ድርቀት ለ10 ቀናት ያህል እንዲሁም ለቲቢ በሽታ ለ90 ቀናት ያህል ብትጠቀሙት ተመራጭ እንደሆነ ባለሙያዎች ይናገራሉ። እስቲ አሁን ደግሞ ሎሚ የተቀላቀለበት ውሃ ምን አይነት ጥቅሞች እንደሚሰጠን እንይ። ሎሚ የተጨመረበት ውሃ መጠጣት በየቀኑ የካሎሪዎችን መጠን ለመቀነስ ይረዳል። በየቀኑ በቂ ንጹህ ውሃ መጠጣት ክብደትን ለመቀነስ እንደሚረዳ ተመራማሪዎች ይናገራሉ። ሎሚ የተጨመረበት ውሃ መጠጣት ደግሞ የተመገብነው ምግብ ቶሎ ለመፍጨት ጉልበት ለመጨመርና ትኩረትን ለማሻሻል ይጠቅማል። ስለዚህ ባለሙያዎች ስለ የሎሚ ውሃና ጥቅሞቹ የተናገሩት ማወቅ ያለባችሁ ነገር እንዲህ ቀርቧል። አንደኛ የሎሚ ውሃ የካሎሪ መጠን ይቀንሳል። ተመራማሪዎች እንደሚሉት ሎሚ የተጨመረበት አንድ ብርጭቆ ውሃ የካሎሪ መጠኑ ከ6 አይበልጥም። ይህም ክብደት ለመቀነስ በጣም ውጤታማ ነው። በተለይ የፍራፍሬ ጭማቂዎችንና የሶዳ መጠጦችን በሎሚ ውሃ የምንተካ ከሆነ በየዕለቱ በ200 ካሎሪ የምንወስደውን እንዲቀንስ ይረዳል ተብሏል። ሁለተኛ የሎሚ ውሃ መጠጣት የምግብ መፈጨትን ያፋጥናል። ጥናቶች እንደሚጠቁሙት በሰውነት ውስጥ ጥሩ የውሃ መጠን እንዲኖር ማይቶኮንድሪያ ተብሎ የሚጠራውን ሰውነት ጉልበት እንዲኖር የሚያስችል ህዋስ እንዲሻሻል ያደርጋል። ይህም የምግብ መፈጨትን በማሻሻል ክብደት ለመቀነስ ይረዳል። ሶስተኛ የሎሚ ውሃ በሰውነት ውስጥ ያለውን የፈሳሽ መጠን ያሻሽላል። በሰውነታችን ውስጥ የውሃ መጠን መቆየት ከሰውነታችን ቆሻሻን ለማጓጓዝ በጣም አስፈላጊ ነው። በተጨማሪም የአካል እንቅስቃሴዎችን ለማሻሻልና የሰውነት ሙቀትን ለመቆጣጠር የሚረዳ አንዱ መንገድ ነው። ከዚህም በላይ በሰውነት ውስጥ ክብደትን ለመቀነስ የሚረዳ የፈሳሽ መጠን እንዲኖርም የሚያደርግ ነው። አራተኛ የሎሚ ውሃን መጠጣት የበለጠ የደስታ ስሜትን ማግኘት ያስችላል። ሎሚ የተጨመረበት ውሃ ወይም ውሃን መጠጣት ካሎሪዎችን በመቀነስ የረሃብ ስሜትን ያጠፋል። የረሃብ ስሜት ማጥፋቱ ሰዎች ተጨማሪ ምግብ እንዳይመገቡና በዚህም ሊወስዱት የሚችለውን ተጨማሪ የካሎሪ እንዲያስቀር የሚያደርግ ነው። አምስተኛው የሎሚ ውሃ የሰውነት ክብደትን ይቀንሳል። ሎሚ የተጨመረበት ውሃ መጠጣት በሰውነታችን ውስጥ በቂ ፈሳሽ እንዲኖር በማድረግና የምግብ መፈጨትን በማፋጠን የሰውነት ክብደትን እንዲቀንስ ያስችላል። ጥናቶች እንደሚያመለክቱትም በቂ ውሃ መጠጣት ከስፖርትና ከአመጋገብ ስርዓት ቁጥጥር ውጪ ብቻውን የሰውነት ክብደትን እንድንቀንስ ያስችላል። እንግዲህ ለዛሬ ያዘጋጀውላችሁ መረጃ ይሄንን ይመስል ነበር። በቀጣይ ደግሞ በሌላ ሐሳብና ዝግጅት እንገናኛለን። እስከዛው ቸር ቆዩልኝ።